ግብር ነው የሚኖረን እስከ መራ ግብሩ ማብቂያ ድረስ እህት ወንድሞቼ አብራችን ቆዮ ጊዜ ሰላምታ የለወላችሁም ድረስ ደዚህ በመተውት መልኩ ወንዱን ወንድ እያሸ የሚተሻሽ መንግስት ያው ስልጣኑ ላይ እንደተቀመጠ ይታወቃል ሌላም በጣም የሚገርም መረጃ ነው የማሳያችሁ እንግዲህ በፈረንጆች 2019 ዓ.ም. ፖፕ ፍራንሲስ ጋር ሄዶ ነበር መሀል ላይ የምታዩት ዴመን ይታያቸዋል በሁለቱ መካከል ዴመን ስታቹ እየተለመደ ነው ፖፕ ፍራንሲስ አበላጅቶታል ካቶሊክን ልክ አዳራሹ በእባብ በሰርፐንት በዘንዶ እንደተሰራ ማለት ነውና ያው ቢሮውንም እንደዛ ነው የሚያደርገው መኖሪያ ቤቱንም የታወቀ ነው እና በ2019 ጃንዋሪ ወር ላይ ከፖፕ ፍራንሲስ ጋር ተዋይቷል እና እንዲሁም ጊፍት ተለውጠዋል እሱ የሀገር አልባሳት ሰቶታል አብዬ አህመድ ፖፕ ፍራንሲስም መልሶ ስጦታ ሰጥቶታል እና ምን እንደሰጠው ስሙና እንመለስምንድነ ለካስ የዚህ ሰዓት የሰጡት ኢንሳይክሊካልስ የተባለ ደብዳቤ ነው ይላችሁ እንደምታዩት ኢንሳይክሊካልስ እንግዲህ ከጳጳስ ለቤተ ክርስቲያን ለሮማ ካቶሊክ የሚላክ ደብዳቤ ነው በጳጳሱ እጅ የሚጻፈው ማለት ነው ማለት መመሪያ እንደ ማለት ነው ኢንሳይክሊካልስ አሁን የተጻፈው ለአብይ አመድ የተሰጠው በፖፕ ፍራንሲስ ነው እና ዋት ፕሮፖዝ ኦፍ ኢንሳይክሊካልስ ኢንሳይክሊካልስ አላማው ምንድን ነው የሚለውን ስናይ ደግሞ ኢንሳይክሊስቶች አሳሳቢ ጉዳዮችን ለመፍታት ቤተ ወይም ወይንም አለምን ሊጎዱ የሚችሉ አደጋዎችን ለመጠቆም ተመልከቱ ሆሞሴክሽዋል ዝኖት ክራይም ብለዋል ሆሞሴክሽዋል ወንጀል አይደለም ብለዋል ይውላቸው ቤተ ክርስቲያንን ሊጎዱ የሚችሉ እና ቤተ ክርስቲያንን አይጎዳም ብለዋል ፖፕ ፍራንሲስ በኋላ ላይ ያሳያቸዋል አሁን ዋታር ኢንሳይክሊካል ቲቺንግ ኦፍ ቸርች ኢንሳይክሊካል ምንድን ምንን ነው የሚያስተምረው የሚለውን ነገር ስናይ ደግሞ በእምነትና በስነ ምግባራዊ ጉዳዮች ላይ ነው ኢንሳይክሊካል አስተምሮ የሚሰጠው ማለት ነው አያችሁ እና የሚጻፈውም በጳጳሱ ነው ብያቸዋለሁ ፖፕ ፍራንሲስ ሆሞሴክል ኢዝኖቴ ክራይም ብሏል ስለዚህ ኢንሳይክሊካል ደብዳቤ ላይ ይጻፋል ማለት ነው ግብረ አይነት ወንጀል እንዳልሆነ በፖፕ ፍራንሲስ ማይንድ ሴት ማለት ነው በጨለማው ኒው ሪሊጅን አስተሳሰብ ማለት ነው እና እንዲሁም ወንጀል ላይ የምትሉ ሰዎች ይህን አስተሳሰብ ከጭንቅላታቸው አውጡት ወንጀል እንዳልሆነ አዲስ ህግ እናመጣለን ብሏል ይህንን አይደለም ያልኩት ፖፕ ፍራንሲስ ነው መስማት ትችላላቸው ያው ከአለቃዊ ደብዳቤ ይህን ይመስላል ኦሪዘል ባቢያን 18 ከቁጥር 2 ከሴትም ጋር እንደምስተኛ ከወንድም ጋር አትተኛ ጸያፍ ነገር ነው ብሎ ያስቀምጠዋል ሆሞሴክል እሱ ግን ኃጢአት አለ ሌላ ሜዳል ሰጥቶታል ይውላችሁ ፖፕ ፍራንሲስ ነው የሰጠው ሌላ ሜዳል እና ምንድነው ሜሴጁ በጣም የሚገርም ነው ይሄ ራሱ ለካ ስለዚህ ነበር ችግኝ በየቦታው የሚተከለው መንፈስ የቆመ የነበረው በጣም ነው የሚገርማችሁ ካሳየዋችሁ በኋላ አ ለካ ስለዚህ ነው ትላላችሁ ምን ብሎ ያስረደዋል ከዛ ስ ሜዳሊዮን ሪፕሬዘንት ዴዘርት ዊ ግ ን ኤር ኦፍ ዊት አይዛ ይለዋል ይህ ሜዳ ላይ ወይኑና የስንዴ ጆሮ ያለበትን በራ ያመለክታል የኢሳያስ ትንቢት ነው ይለዋል አያችሁ ሜዳሉ ራሱ ስድስት ቅርንጫፍ ነው ያለ ችግኝ ነው ለምን ስድስት ቅርንጫፍ እንዳለው አይዶ ነው ዊች ሚንስ ይለዋል ከዛ ዳት ዋን ደይ ዴዘርት ዊል ቢካም ኤ ጋርደን አንድ ቀን በረሃው በችግኝ ይሞላል እንደ ማለት ነው እና ለዛ ነው ኢትዮጵያን ችግኝ በችግኝ ያረጋት ችግኙ ግን መንፈስ ነው ኢትዮጵያ የችግኝ ችግር የለባትም ሲጀምርም ማለት ነው ከዛ በኋላ ነው አረንጓዴ አሻራ አጀንዳ የመጣው ከዛ በኋላ እንደሆነ በመረጃና በማስረጃ አላሳያችሁ ቢቢሲ አማሪክ ኒውሱ እንግዲህ የዛፍ ችግኝ የመትከል ዘመቻ ታሪካዊ ዳራ ምን ያሳያል ሀምለ 22 ቀን 2011 ምትምህርት አረንጓዴ አሻራ በሚል ዘመቻ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናት የተለያዩ አካባቢ ነዋሪዎች እገር አቀፍ ደረጃ ችግኝ ተክለዋል መች ነው ይሄ ነሐሴ 2 2019 በፍራንስ ስን አብይ አህመድ ያገኘው መች ነው ይው ኦፊስ ኦፍ ፕራይም ሚኒስቴር ይዞት የወጣው ዜና ጃንዋሪ 21 2019 ይሄ ማለት ጥር ላይ ነው ያገኘው ማለት ነው ከዛ ሐምሌ ላይ መጥቶ ያ መትከል ማስተከል ጀመረ በደንብ በይፋ መትከል ጀመረ ማለት ነው አያችሁ አምልኮተ ሴጣን ከልት ኢትዮጵያ ውስጥ እየተሰራ እንደሆነ ከዛ ምን ብሎ ተናገረ ሰው እየሞተ ነው አረ ችግኝ መትከል አቁም ሲባል ጥላ እንዲሆንለት እንዲሁም ችግኝ መትከል እንቀጥላለን ለሬሳው ጥላ እንዲያገኛለ አያችሁ ምን አይነት ሰይጣኒዝም አጀንዳ እየተሰራ እንዳለ ያው ስሙት ጠላት ነው ሰውዬ ሞተ ችግኛ አይተከልም የሚለን ጠላት ነው እንዳትሰሙ ሰው የሞተ የሞተበት ቦታ ችገኝ እንተክላለን። ቢያንስ አስክሬኑ ጥላ እንደይኖር ከዚህ በላይ ምን ትፈልጋላችሁ አብይ አህመድ ሴጣን አምላኪ ስለመሆኑ የሚያሳይ መስረጃና መረጃ ማለት ነው ኢንሳይክሊሲ ካሉንም ጨምሮ ማለት ነው የተሰጠው ደብዳቤ በፖ ፍራንሲስ እጅ የተጻፈ ነው ህግጋት ነው ስርዓት ነው ማለት ነው ስለዚህ የኢትዮጵያን ቀኖናና ዶግማዋን የሚቀይር ማኒፑሌት የሚያደርግ ደብዳቤ ተቀብሎን የመጣው ማለት ነው አያችው ሌላ ቀኖናና ዶግማ ተቀብሎ ከፖ ፍራንሲስ ማለት ነው እንዴት ግብረ ሰዶምን ማስፋፋት እንደሚኖርበት የሚማርበት ስርዓት ችግኝ ተከላውን ባለስድስት ቅርንጫፍ ያለውን ችግኝ እየተከለ ከፖ ፍራንሲስ የተሰጠውን አምልኮ ተሴጣን እየፈጸመ ነው አጀንዳ ማስቀየሪያ እያደረገ ነው ማለት ነው ስሙ ተማሪዎች መስከረም ላይ ትምህርት ቤት ሲሄዱ ለእያንዳንዳቸው ደፍተር ሰተን ለስድስት መቶ ሺህ ተማሪ ዩኒፎርም አሰፍተን ትምህርት ቤት አድሰን አምና ጥለው የሄዱትን አስውበን ብናስገባቸው ከስድስት መቶ ሺሁ ስልሳ ሺሁ ቢሳካልን ሺሁ ቢሳካልን ከስድስት ሺሁ ስድስት ቢሳካልን ከዚያም ስልሳ ቢሳካልን ቢያንስ ቢያንስ ስድስት ቢሳካልን ስድስቱ ለኢትዮጵያ ብርሃን መሆን ይችላል አያቸሁ እንዴት ብሬንዋስ እንደሚያደርግ እንዴት ስድስት መቶ ስልሳ ስድስትን ስድስት ቁጥርን የአወሬውን ቁጥር እንደሚጠቀማት ግልጽ እኮ ነው ሁሉም ነገር ብንከታተለው የሚገርም ነው ሌላ ደግሞ እንዳለ ስሙ ኦርቶዶክስ ቸርች በኢትዮጵያ ውስጥ አንድ ብትሆን እሷን አቃጥሎ በቃ አለቀች ቢባል ችግር የለው መስጊድ አንድ ቢሆንና እሷን አቃጥሎ የሚጠፋ ቢሆን ችግር የለውም እንደምታዩት ነገሩ አንድ ሲቃጠል አስር ይሰራል ኪሳራ ስለሆነ አክሳሪ መንገድ ባንከተል ነው የሚሻል አያችሁ ምን እንዳለ አንድ ብትሆን ኮለኝ ይሻለን ነበር ሺ ሆነችብንና ሚሊየን ቢሊየን ሆነችብንና አማኞቿም አመን እንደዛ ሆኑብንና እንደ ቤተክርስቲያን ሲቃጠል አስር ከዛም በላይ የተሰራ እኔ ደግሞ ቀውስ ያመጣል ይሄ ድህነት የኢኮኖሚ መዋዠቅ ያመጣላል አያችሁ ስለዚህ ቤተክርስቲያንን አይፈልግም ቤተክርስቲያንን ማዋራድ ማንቋሸሽ ማፍረስ ማፍረክረክ ማሸነፍ ነው የሚፈልገው ኤጀንት አደለ ያው ዲያብሎስ ይሄ አደለ ፍላጎቱ ያው አይሳካም እና ዲያብሎስ ይህን ቀኑናና ዶግማ መቀበል ያቀተዋል ስለሚሸነፍ ስለሚወግስ ስለሚቀጠቅጥ ስለሚዋረድ በዚህ ስርዓት በዚህ ቤተ መቅደስ ውስጥ ማለት ነው ወደ ሮሜ ሰዎች ምዕራፍ ሁለት ከቁጥር ስድስት እስከ ምን ይላል እርሱ ላይ እያንዳንዱ እንደ ስራው ያስረክበዋል በበጎ ስራ በመጽናት ምስጋናንና ክብር የማይጠፋንም ህይወት ለሚፈልጉ የዘላለም ህይወት ይሰጣቸዋል ለአመጽ በሚታዘዙ እንጂ ለእውነት በማይታዘዙትና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል እጅ ኪ ፖይንት ናት ስራ አስፈጻሚዎች የተረዷት አይመስለኝም ዋናው ነገር ደግሞ ምን ይላል የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14 በጠበበው ደጅ ግቡ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው አያችሁ ከዚህ 14 ላይ ምን ወደ ህይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ስለዚህ በዚህ አጀንዳ ላይ ብዙ ሰው እንግዲህ እጁን እያስገባ ብዙ ሰው የደብሎ ስራ አስፈጻሚ የሆነ ስለሆነ ወደ ገነት የሚገባው ሰው ትንሽ እንደሆነ ቀደም ተብሎ በመጽሐፍ ቅዱሳችን ተነግሮናል በሲኦሉ ደጅ የሚያልፈው ደግሞ ብዙ ነው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያትን ለመውረስ ያብቀን አሜን ያ ይህን ነው ሰው ያልተረዳው ማለት ነው በብዙ ያላወቀውና አሁን ለዚህ ነው ፖፕ ፍራንሲስ ጋር ወጦ ሄዶ ጣሊያን የፖፕ ፍራንሲስ አጀንዳ ነው እኛ ሀገር ላይ እየተፈጸመ ያለው ባይ ዲፎልት የጨለመው አጀንዳ ነው እኛ ሀገር ላይ እየመጣ እየተፈጸመ ያለው ማለት ነው ኒው ሪሊጅን ነው ክሪስላም አዲስ ሃይማኖት ነው ማቋቋም የሚፈለገው ሁሉንም ያጠቃለለ ግብረ ሶዶምን በውስጡ ያቀፈ ሃይማኖት ማለት ነው አማኙን የሚያጠፋ የሚያስር የሚገድል ይልቁን ለዲያብሎስ የሚገዛ ሃይማኖት እያቋቋመ ነው ፖፕ ፍራንሲስ እንደምታቁት ማለት ነው እና ይህን ይመስላል የዛሬው መራ ግብራችን መራ አድርጉት የዴ ሰበን የዩትዩብም ቻናል በማድረግ ቤተሰቡ መጨረሻን ፈጣሪ ከዲያብሎስ ስራ አስፈጻሚዎች አጀንዳቸው ኢትዮጵያውያን ይጠብቀን ይሰውረን እችን ጊዜ እንድናልፍ ይርዳን ለማለት ፈልጋለው ሰላም ለእናንተ ይሁን አበቃን